አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ የማሳያችሁ ማለት ነው ለኢትዮጵያ የ120 ይሰራል። እኔ ግን የማይሰራ መስሎ ነበረ። በደንብ ነው የሚሰራው ማለት ነው። የኔ ስልኬ ያው በአረብኛ ነው እንጂ ጽሁፉ ቢሆንም በደንብ ነው የ120 ለኢትዮጵያ ይሰራል። እኔ ግን መጀመሪያ ያኔ የ115 ከተዘጋ ሌላ ያለ አልመሰለኝም ነበረ እና የ120 ይሰራል። አሁን እኔ ለራሱ አሁን ነው የሞከርኩት። ቀጥታ መደዋወያ ውስጥ ትገባላችሁ። ልክ ስትደዋወሉ ቁጥር የምትጽፉበት ቦታ ላይ ትገቡና እንደ ስትጽፋላችሁ ማለት ነው። በጣም ቀላል ነው። ያኔ በጣም ኮከብ 888 ሶስት ጊዜ ትጽፋላችሁ። ከዛ መሰላል ትሉና የደወል ምልክቱን ትጫናላችሁ ማለት ነው። በጣም ቀላል ነው። እኔ ግን ያለ አልመሰለኝም ነበረ። ኢትዮጵያ ለሳኡዲ እንደውም ለተለያየ ሀገር በቃ ለተለያየ ሀገሮች ይሰጣችኋል፣ ለሁሉም ሀገር ይሰጣችኋል። እሺ፣ በጣም አሪፍ ነው። ተጠቀሙበት። አሁን ይጠብቁ፣ እየዞረ ነው። ከዛ እንደዚህ ይመጣል። አሁን ለምሳሌ ሰዋ 120 ለአራት ሳምንት ይላል አይደለ? ስድስት ቁጥር ይሄ አይደለም። ምክንያቱም ለዛ ሀገር ብቻ የሚሰጠውና ለኢትዮጵያ ለሁሉም ለአጠቃላይ ሀገራቶች የሚሰጠው ይለያያል። እሺ፣ ይሄ አሁን ለኢትዮጵያ ሳይሆን ለዛ ሀገር የሚሰጠው ለሁሉም የሚሰጠው እንትን ቁጥሩን ስትመርጡት 120 ብሎ ይመጣና የ120 ብር ሙሉ። አሁን 99 ነው የምንልክ፣ 99 እንልካለን ማለት ነው። ምክንያቱም እንዳትሳሳቱ ጥንቃቄ ያስፈልጋል። ምክንያቱም የ120 ለዛ ሀገር ብቻ የሚሰጣለ ይሰዋ፣ የ120 ደግሞ ለሁሉም ሀገራቶች ይሰጣል። ለኢሞ፣ ለዋስታብ፣ ለቴሌግራም፣ ለተለያዩ ለቲክቶክ፣ ለዛ 25 ጂቢ ይሰጣል ኔት ለራሱ ማለት ነው። ለዩቱብ ለዋትስአፕ ደግሞ 30 ጂቢ ይሰጣችኋል ማለት ነው። ይሄ እዚህ 120 የኢትዮጵያው መደዋወያ ደግሞ 900 ደቂቃ ነው የሚሰጠው። ግን እንዳትሳሳቱ፣ አሁን ይሄ አይደለም። ይሄ እንጆይ 300 ደቂቃ 3000 መደዋወያ 30 ጂቢ የሚለው 120 የሚለው ይሄ ለዚህ ሀገር ነው። ይሄ ለዚህ ሀገር ነው። ይሄ ሳይሆን ለኢትዮጵያ የሚሰጠው በአረበኛ ከሆነ ስልካችሁ ደወል እያ ይላል። ያኔ ደወል ለአጠቃላይ ለሀገሮች ይሰራል ይላል። በአረበኛ ከሆነ ስልካችሁ ማለት ነው። በእንግሊዝኛ ከሆነ ደግሞ ያው ለሁሉም ይሰራል፣ ፍሌክስ ይላል። በእንግሊዝኛ 120 ላይ 120 የሚለው ቁጥር ስትመርጡ ጥንቃቄ አድርጉ። በ120 የሚሰራው ያኔ 2-3 ሆኖ ስለሚመጣላችሁ ማለት ነው። ለዚህ ሀገር ብቻ የሚሰራም ለሁሉም ሀገር የሚሰራ ሆኖ ስለሚመጣ ለኢትዮጵያ የሚሰራው ፍሌክስ ነው የሚለው ፍሌክስ። አሁን ቆይ፣ አሁንም 99 ነው የምንልከው። እሺ፣ አሁንም 99 ነው የምንልከው። በጣም አሪፍ ነው፣ ይጠቅማችኋል። እና ተጠቀሙበት። አሁንም 99 እንልካለን። ከዛ በእንግሊዝ በአረበኛ እርስል ነው የሚለው። በእንግሊዝኛ ከሆነ ስልካችሁ ደግሞ ሴንድ። አሁን ጠብቁ። ኔትወርክ ነው ኔትወርክ ነው። እንደዚህ ያስለቀቅም ያደርገው እና በጣም አሪፍ ነው። አሁንም 99 እንልካለን። ኦኬ፣ ምክንያቱም 120 የሚል እስከሚመጣ ድረስ ማለት ነው። እንዳትሳሳቱ፣ እንዲያልኳችሁ ልብ ብላችሁ ካያችሁ ሲጀምር በጣም ቀላል ነው። አሁንም 99 ነው የምንልከው። ኦኬ፣ አሁንም 99 ምክንያቱም 115 እስከሚመጣ ድረስ ማለት ነው። እርስል የሚለውን እርሳል የሚለውን እንልካለን፣ ወይም በእንግሊዝኛ ሴንድ የሚለውን 99 እንጽፋለን ማለት ነው። በጣም ቀላል ነው። አሁን ስንት ላይ መሰላችሁ? 115 ቁጥር ላይ ሰዋ ፍሌክስ። በእንግሊዝኛም ከሆነ ሰዋ ፍሌክስ ነው የሚላችሁ፣ በአረበኛም ከሆነ ሰዋ ፍሌክስ ነው የሚለው። ይህ ለአጠቃላይ ለሀገሮች ያስደውላችኋል። ሰዋ ፍሌክስ የሚለውን ቁጥር ለምሳሌ እኔ ላይ ቁጥር 15 ነው የመጣው። እናንተ ላይ ደግሞ ቁጥር 1 ላይ ሊሆን ይችላል፣ ቁጥር 14 ላይ ሊሆን ይችላል፣ ቁጥር 17 ላይ፣ ቁጥር 10 ላይ፣ ቁጥሩ ሊለያይ ይችላል የሚመጣበት። ግን እናንተ ማየት ያለባችሁ ሰዋ ፍሌክስ የሚለውና ሰዋ ሶሻል ምናምን የሚለውን ለይታችሁ ማለት ፍሌክስ የሚለው ነው። ለኢትዮጵያ የሚሰራው ፍሌክስ የሚለው ነው። ይሄ እንዳትረሱ። ይህ የ120
900 መደዋወያ ይሰጣል። 900 መደዋወያ 25 ጂቢ ለኢሞ፣ ለቴሌግራም፣ ለቲክቶክ 30 ጂቢ ደግሞ ለዋትስአፕ፣ ለዩቱብ የሚሰጠው ማለት ነው። እና የ120 ይሰራል። እንደዛ አድጋችሁ ሙሉ ተጠቀሙበት፣ ይጠቅማችኋል። በደንብ ግን ልብ ብሩ እንዳትሳሳቱ። 120 ብርን ያክል 120 ሪያልን ያክል ገዝታችሁ እንትን እንዳትሉ ማለት ነው። እንዳትሳሁኑ ሴንድ ትላላችሁ፣ ከዛ ቁጥር አንድ ትመጣላችሁ። ለአራት ሳምንት ነው። ከዛ ቁጥር አንድ መረጫ አሁንም ሴንድ ለዋለሁ ማለት ነው። እርሳ ነው የሚለውን በአረበኛ እና በጣም ቀላል ነው። ተጠቀሙበት፣ ይጠቅማችኋል እላችኋለሁ። እሺ፣ በጣም ቀላል ነው። ሂሳቡን ለመጠየቅ ኮከብ 88 መስላል 5 ሂሳብ ለመጠየቅ ነው። ኦኬ፣ እና በጣም አሪፍ ነው፣ ይጠቅማችኋል።